ሰላም ጤና ሀብት ጸጋ በመላው ዓለም ትገኙ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። እናንተም ደህና እንደምትሆኑ ተስፋ አለኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንግዲህ የምንሰራው ዶሮ የዶሮ ብረስት ነው። ይህችን ቃ አርጌ በባዶ ካለ ዘይት አውጥቻታለሁ፣ ውሃው እንዲመጥና ደረቅ እንዲልልኝ ስለፈለኩ ማለት ነው። እንደገና ከእሱ ጋር ዛሬ የምንሰራው የአብሽ ቅጠል ነው። የአብሽ ቅጠሉ ይህን ይመስላል። ይሄ ነው እንግዲህ፣ ይኸው ፈኑግሪክ ሊፍ ነው የሚለው። በጣም ቆንጆ በጣም ጤናማ ነው እና በምትፈልጉት ነገር መስራት ትችላላችሁ። ኢንስቴድ ኦፍ ጎመን ዛሬ እሱን ነው የምሰራው ማለት ነው። ለሱ ከእሱ ጋር የሚሄድ እዚህ ጋር ፓፕሪካ አለ፣ የሚለባለበው በርበሬ ማለት ነው። እዚህ ጋር ሁለት አይነት ቅመሞች ካሪ እና ቱርሜሪክ፣ እርዶቹ ሁለቱ እርዶቹ ማለት ናቸው የምሰራው። ከዛ በኋላ ፐርስሊ እዚህ ጋር አለኝ፣ እዚህ ጋር ደግሞ ፓርሜዣና አለኝ። መጀመሪያ እዚህ ጋር ጊዜ እንዳይወስድ ብዬ ሽንኩርት አቁላላቸዋለሁ ማለት ነው። አሁን ከሽንኩርት ጋራ የምከታቸው ሁለቱ ቅመሞቹ፣ ሁለቱ እርዶቹ ማለት ነው። እርዶች ናቸው በቃ፣ ግን ጣዕማቸው ይለያያል። በጣም ጥቅም አላቸው፣ ለዛ ነው። ከዛ በኋላ አሁን የምከተው ይሄን ነው፣ ፈኑግሪክ የአብሽ ቅጠል። በጣም ቆንጆ ለጤና፣ በጣም ሀይ ቫይታሚን ኤ ነው። በሰውነታችን ቫይታሚን ኤ የማይፈልጉ ሴሎች የሉም ለሁሉም ነገር እና እንዴት ጥሩ መሰላችሁ? በእውነት ሞክሩት። በምንም ተአምር እንደዚህ ሰርታችን ከምታቀርቡት ሰው ለይቶ አያውቁም። ሽታው ብቻ ነው፣ ሽታው በጣም ኃይለኛ አብሽ አብሽ ነው የሚለው። በጣም ቆንጆ በጣም ጤና ነው እና ሞክሩት። ሁሉ ነገር መሞከር ጥሩ ነው። እኛ ያው እስ በላው ነው የኖርኩት። አሁን ደግሞ ዶሮውን እንደዚህ ያረኩት። እናንተ ፍሬሽ ማረግ ትችላላችሁ። እኛ የሚታኘክ ስለምወድ ለዛ ነው ውሃው መጠጥ ያደርግልኛል። ግን የበደረቁ መጥበሻ ላይ ሁልጊዜ እንትን አረገዋለሁ። ምንም ነጭ ሽንኩርት አልከተትኩ፣ ምን አልከተትኩ። በቃ ሁለት አይነት ቅመሞች ናቸው ዛሬ የሚገቡና ያው ኦፍኮርስ የሚለባለብ ነገር ስለምንፈልግ ፓፕሪካ በሚመቻቸው አይነት ማለት ትችላለን። ይሄ ፈኑግሪክ ይሄ የአብሽ ቅጠል በጣም በጣም ጤና ነው ለሁሉም ነገር። አብሽ ታውቃላችሁ ብዙ ጤና እንዳለው እና አንዳንድ ሰው አሁን አብሽን አይወድም በዱቄት እና በእንደዚህ መብላት ትችላላችሁ። ቅጠሉ ለብዙ ነገር ማለት ትፈልግ በስጋ መስራት ትችላላችሁ። ብትፈልግ በሁሉም ነገር ማድረግ ትችላላችሁ። ትንሽ ውሃ ያምራል። ቆንጆ አሁን ከእሱ ጋር የሚሄድ ደግሞ እዚህ ጋር እንትን አለን፣ አተር ማለት ነው። ይቺ ለጋ አተር በጣም ስዊት ፒስ ነው የሚሉት። በጣም ቆንጆ ለጤና፣ እሱም እንደዚሁ በጣም ቫይታሚን ያለው ነው። ለጤና በጣም ቆንጆ ነው እና አሁን ይችኛዋን ምንድን ነው ያረኳት? ይኸው ሲገዛ እንደዚህ ፍሬሽ ነው፣ እንደዚህ ነው፣ እንደዚህ ነው የሚገዛው እና ይችን አሁን ምንድን ነው የምትደረገው? ጫፏን እንደዚች እናደርግና ይኸው እንደዚህ ትሄዳለች፣ እንደዚች ትሄዳለች ማለት ነው። ጫፏን ካረጋችሁ በኋላ ብትፈልጉት ቀቀል አርጋችሁ ትንሽ ሶስት ደቂቃ ናት በሙቅ ውሃ። እኔ አሁን እዚህ ጋር ሙቅ ውሃ አረኩበትና ሙቅ ውሃ ተክተክ ስትል ሶስት ደቂቃ ደፍቼ ኦሊቭ ኦይል አድርጌበታለሁ። አሁን ከኦሊቭ ኦይሉ ጋራ ደግሞ ሌመንና ማር እኔ ስለምፈልግ ማለት ነው። ሌመንና ማር ግን ብዙ ጊዜ የሚበላው ይህንን ጨው ማድረግ ስለማልፈልግ ማሩ ደስ ይለኛል። ሞር ያጣፍጠ ስዊት ነው በጣም ግን፣ ጨውና ብላክ ፔፐር ብቻ ነው የምታረጉበት እናንተ ስትፈልጉ ማለት ነው። ከሁሉም ነገር መብላት ስትፈልጉ ከፈለጋችሁ ከስፓችሁ ከእንትን መብላት ትችላላችሁ። ከፓስታ ጋራ ከራይዝ ጋራ እና በምትፈልጉት አይነት ማድረግ ትችላላችሁ። አሁን እዚህ ጋር ምንድን ነው የምከተው? ክሬም። ይሄ ክሬም
18% ነው የገዛሁት 18 ቴብል ትሬን ወፈር እንዲልልኝ ከፈለጋችሁ 10 ማረፍ ትችላላችሁ እኔ ግን ወፈር እንዲልልኝ ልክ አልለካም በመፈልጎ አይነት ነው የሚሰራው ማለት ነው እሺ ከለሩ ራሱ እርዱ አንደኛ ጤና ጥቁ ሁለተኛ ደግሞ ሲያዩት ራሱ ጠረጴዛ ላይ ሲቀርብ ደስ ይላል እዚህ ጋር ከፈለጋችሁ ከለር ብቃሪያዎች ማረክ ትችላላችሁ እና አሁን ተጠቅስላለሁ ማለት ያው መጀመሪያም በስዋል ማለት ነው ኮሮኒ ቀቅዬ አቀርብ ያለው ለቀቀልኩት መኮረኒ እዚህ ጋር አለኝ አሁን ከዚህ ጋር ማለት ነው እቺ ደሞ ኦን ሳይት ትደረጋለች አሁን እዚህ ጋር ደግሞ ላይ ላይ ትንሽ ፐርስሊ ከፈለጋችሁ ማለት ነው እንደዚህ ቻርጋችሁን ስነስ ታረጉባታላችሁ እንደገና ደግሞ ፓርሜዣና ለቺችም እንደዚህ ቻርጋችሁ መስስ ተጣራካላችሁ ማለት ነው እንደዚህ ሆኖ ይበላል ታይከ ያማ ቆንጆ ነው ይሄን ይመስላል የዛሬ ምግባችን እስቲ ቀመስ ነው መጀመሪያ ማለት አይ ነው መጠየቅም የለብኝ አይደል የሰውነታችን ሴሎች እንግዲህ ሁሉም ቫይታሚን ኤ ይፈልጋሉ እና በተለያየ ነገር ማግኘቱ ጥሩ ነው በጣም በጣም ጥሩ ነገር ነው ብዬ ስላሰብኩ ነው በጣም ይጣፍጣል በጣም ይሄ ደግሞ አገራችን ባዶ ነው የሚበላው ባዶ ቁጭ ብለን ሲያባላ በጣም ቆንጆ ነው በጣም ስዊት ነው በጣም ጣፋጭ ነው በምትፈልጉት አይነት በሰላጣ አርጋችሁ ከተፋችሁ ማረክ ትችላላችሁ በጣም ቆንጆ ነው በጣም ነው የሚጣፍጠው እና ሁሉ ነገር መሞከር ጥሩ ነው አልያ ዛሬ ማሚ ይጣፍጥ እንዴት እንደሚጣፍጥ ልነግራችሁ አልችልም የዛሬ ምግባችን ይሄን ይመስላል ለሁሉም ነገር ለምትረዱኝ እውነት ሁሉ ነገር ሞራል ለምትሰጡኝ እኔን ለምታበረታቱኝ በሙሉ በጣም ነው የማመሰግነው እግዚአብሔር አምላክ ሁለታችሁን ይክፈላችሁ አሜን ሰው ልጅ የዘራውን ነው የሚያጭደው እና ለምታረጉልኝ ነገር ሁሉ መብርሃን ሁሉ እንደው እውነት ብድራችሁ ትመልስ እግዚአብሔር ይስጥልኝ ሌላው ደግሞ ላሳስባችሁ መፈልገው እኔ ኮሜንት ስጽፍላችሁ
ምን ስላችሁ መልስ ስላልሰጣችሁኝ እንዳትሳቀቁ እኔ በጣም ጊዜ አለኝ ጊዜ ስላልለኝ ነው ሁሉ ሰው ጊዜ የለንም ነው የሚለው ጊዜ እንደሌላችሁ አቃለሁ እና ምንም ነገር እንዳታስቡ እንዳትጨነቁ ደስ ስለሚለኝ ነው ኮመንት መጻፍ የሰው ልጅ ማበረታታት ጥሩ ቃላት ያለኝን ማካፈል ደስ ስለሚለኝ ነው እዚህ ቤት 24 ሰዓት በጣም ዋጋ አላት በጣም ጊዜ አለኝ ሁሉ እድሜ ልኬን ሰው እንዴት ነው ጊዜ የሚኖርሽ ነው የሚለኝና ጊዜን እጠቀምበታለሁና በጣም ጊዜ ስላለኝ እኔ ስጽፍላችሁ ደስ የሚለኝ ነገር ደስታዬን ሳካፍላችሁ እናንተ መልስ ወይ ለዚህ ሲትዩ ደግሞ መልስ ሳንሰጣፍላችሁ እንዳትሳቀቁ ሁላችሁም ባላችሁበት ወዳችኋለሁ አከብራችኋለሁ አገራችንን ሰላም ያርግ እግዚአብሔር ምድራችንን ይባርክ ልጆቻችንን ይባርክ ሁላችሁ ቤተሰቦቻችንን ይባርክና ባላችሁበት ሰላማችሁ ይብዛ ወዳችኋለሁ ይሄው ለዛሬ እንግዲህ ቺርስ